በቅርቡ በኦሮሚያ አንዳንድ አካባቢዎች ተፈጥሮ ከነበረው ሁከት ጋር በተያያዘ የህግ የበላይነትን የማረጋገጥ ስራዎች የተሰሩ መሆኑን ጠቅላይ ሚኒስትር አብይ አህመድ በውይይቱ ወቅት ተናግረዋል። ኦሮሚያ ውስጥ 100 ምናምን ሰው ለመናገርም ለመስማትም ስለ ጉዳዩ ለማንሳትም በሚያሳፍር መንገድ ሞተዋል። ይህን ጉዳይ ደጋግሞ ማውሳቱ በጣም ይከብዳል። ግን እኛ ያሰርነው 9500 ሰው ነው። ከ9500 ሰው ውስጥ 1000 ገደማ ፖሊስ፣ የወረዳ አመራር፣ የዞን አመራር አባረናል ከስራ። በክልል ደረጃ በ30 በከፍተኛ ደረጃም ሰሞኑን እንደሰማችሁት ውስጥ ሆነው እንደዚህ አይነት እኩይ ተግባር የሚመሩ ሰዎች፣ የእነሱን ኢንትረስት ብቻ የሚያረጋግጡ ሰዎችን አልማርንም። መጨከን በማንችላቸው ሰዎች ሁሉ ጨክነን እርምጃ እየወሰድን እየቀረ ካለ ደግሞ መተጋገዝ ያስፈልጋል። ሪፖርተራችን አስማማው የነው እንደዘገበው በግለሰቦች ምክንያት የሚደርሱ ጥፋቶችን ከብሔር ጋር ማያያዝ ተገቢ አለመሆኑን ጠቅላይ ሚኒስትሩ ተናግረዋል። ኢትዮጵያ ማለት የትግሬ፣ የአማራ፣ የኦሮሞ ሀገር ማለት አይደለችም። በጣም ብዙ ህዝቦች ያሉባት ሀገር ናት። እንደው እኛ ሲሞቀን የሚሞቃት እኛ ሲበርደን የሚበርዳት እየመሰለን ትክክል አይደለም። ብዙ ህዝቦች አሉ፣ ዋጋ እየከፈሉ ድንበሯ የሚጠብቁ ህዝቦች። ይህን ታሳቢ ያደረገ ሁሉም ኢትዮጵያዊ ይኩራ የሚል ነገር አስፈላጊ ነው። በአንድ ጽንፈኛ ኦሮሞ በሙሉ እያሉ መፈረጅ፣ በአንድ ጽንፈኛ አማራ እያሉ መፈረጅ አይጠቅመንም። ይሄ እንኳን በብሔር በቤተሰብም ጽንፈኛ ሞልቷል። ከልጆች መካከልም የሚያስቸግር አለ። በሱ ምክንያት ቤተሰብ አይወቀስም። እና ትልቁን ፒክቸር እያየን ካልሄድን እንደ ትናንሽ ነገር ባየን ቁጥር አገር የሚፈርስ እየመሰለን ከሰራን አደገኛ ስለሚሆን አርቱ ከዚህ አንጻር ስራውን ቢሰራ በተደጋጋሚ የትግራይ ህዝብና ቲፒኤልኤፍ አንድ አይደለም፣ ብልጽግናና የአማራ ህዝብ፣ ብልጽግናና የኦሮሞ ህዝብ አንድ አይደለም የምንልበት ምክንያት ሁሉን ነገር ፖለቲሳይዝ አድርጎ የመውሰድ ነገር ስትጠቃ ሮጠ ትገባና እኔ ስጠቃ ብሔር ተጠቃ ትላል። ብዙ ሰዎች እኮ አሉ ራሳቸውን ልክ እንደ ብሔር የሚያዩ ኢንዲቪጁዋልስ፣ ራሳቸውን እንደ ሚሊየን የሚያዩ አሉ። እነሱ ከሚጎዱ 100 200 ቢሞት ችግር እንደሌለው የሚያስቡ ሰዎች እኮ አሉ። ሰው ነው ብሎ ለሰው ክብር የሌለው ለብሔር ክብር ከየት ያመጣል? ለዚህ እኮ ነው ግለሰቦች አንነካም አይነት ፊሊንግ በውስጥም በውጭም ዴቨሎፕ እያደረጉ ያሉት። ግለሰብ ከሀገር በታች ነው። ግለሰብ ከብሔር በታች ነው።